ይባል ይህ ለኛ እድል ነው እግዚአብሔር ስለሰጠን እድል አሁንም ስሙ ይባል በሁለት ዝማሬ ልናገለግላችሁ ነበር ያሰብነው ካለው ሰዓት አንጻር እስካሁን ጌታ እየተናገረን ያለው ደግሞ በጣም በእጅ ነው ብለን ስላመን በአንድ ዝማሬ ለኛ ያቀረበ ጌታ እናመልካለን እግዚአብሔር አምላክ ይባርካችሁ
በመንፈሱ ለካናተ ካውና ነው ጌታ ይባርክ አሜን አሜን በሉን እስቲ አሜን እሰይ በሉ እስቲ እሰይ አሹ በሉ እስቲ አሹ ኢየሱስ ያድናል አሜን ይሄ ወደደን ጌታ በጣም በዚህ ቁጭ ያስብ ነበርና አንድ ጊዜ ላ ታምራት ለለም ለብዙዎቻችሁ ካፋላችሁ ነውና ቆንጆ ጊዜ ነበር ሪትሪቶት ነበርና አንድ ነገር ተናገረ ምን አለ መሰላችሁ በቃሪፋ አንላላት ለምስ ከመተ ነበር በጣም ጊዜ ቆንጆ ጊዜ አጥፍተናል ባለቤቴም ቆንጆ ምግብ ነው መዛፈስም ይችላል ፕራይም ሚኒስተር አሁን የኢየሱስ ፕራይም ሚኒስተር ነው አሜን በሉ እስቲ አሜን በሉ እስቲ ኢየሱስ ጌታ ገዛናችሁ የኢየሱስ ፕራይም ሚኒስተር ነገር ግን ያለው በጣም አሜን እና አንድ ነገር አለ በጣም እዚህ ባህር ዳር አለ እሁድ ቀን ነው አለ እኔም አልገባም ስራ ግን ለምን እንደገባዋል አሁን ገባዋል ስገባው ስገባለ ስንት ተደወላል ስንት ደወል በባህር ዳር ያሉ ክርስቲያኖች ሊጨፈጭፏቸው ነውና አንድ ነገር ማድረግ አለብን የሚባሉ ሰምዋል ቶሎ አልኩና ወታደር አዘዝኩላቸው አለ አሜን በሉ ኢየሱስ ለምን እንደገባዋል አቅማል ኢየሱስ ጌታ ነው አሜን አሜን በምን ውስጥ ፈረውን ያገለግለናል በሉት ሲበልጡን ፈረውን እንኳ ምን ያገለግላል አሜን አሜን ምንም ምን ማካል የኛ እኮ ነው የሚሰሩ ምናምን ኃጢአተኛ ሳከማች ምንም ምትላት በሉ ለእኛ ነው የሚሰበስቡት አሜን በሉ ኢየሱስ ያ ኃጢአተኛ ለማን ይጠብቃል አለ ሰጣን እኮ ለፓስተር ተስፋ ይጠብቃል ይላል በነዝም አለ አሜን ኢየሱስ ያድናል በጣም ነው ደስ ያለኝ ግን በቅድሚያ እንግዲህ ይሄን ስፍራ የነግራቸዋለሁ ባለፈው ግን ብዙ እግዚአብሔር ሰዎች ያበተ ክርስቲያናት በህብረት ነው ይሄን ስፍራ እኔን አላውድ አድርገው እንዳገለግል አደረጉኝ አሜን ትልልቅ እግዚአብሔር ሰዎች ስለነሱ አጨብጭቡልኝ ሲያመስግኑ አሜን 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 እና ፈቀዱና እንግዲህ መጥቼ አገለግልኳችሁ ኢየሱስ ጌታ ነው አሜን ይሄን በጣም ደስ አላችሁ አረማ ጸጋ እንትቻችሁ ሜዳ አሜን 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 በሉ ለሚስቲ እመቻለሁ አረ እመቻለሁ እመቻለሁ ለኔ አማን ቆጣለሁ ነው አማን አልቆጣ ማለት አሜን ኢየሱስ ጌታ ነው አሜን እንደዚህ ምን አንድ በተፈራ ቀደምማ የዘመረችሁታችን ስለከተ ለተወሰነ ነው ይያሉ ነበር ሲጀምር እንዴ አንተ ቆይ ኢሜል አድርገልሻለሁ አላልኩም ምን ነቃጥያ አሜን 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 በሉ ለሚስቲ እስቲ አጨብጭቡላችሁ እንደዚህ ይደረግ ይችላል መላካ መስሎ ይሰቃል አሁን በሉ መላክ መስላል ጌታ ኢየሱስ ጌታ ነው አሁንም በድጋሚ ሁላችሁንም እንኳን ደህና መጣችሁ አሜን አሜን ጌታ ኢየሱስ እኔ ሲያስቡ እዚህ ያን የዛሬ 26 ዓመት ቁማርተኛ ቁማር እንኳን አላለም የሚጠጣ ጫት የሚቀም ሴት የሚያባረር አሜን በለ ጊዜ ኢየሱስ አገኘኝና መጥቼ ደግሞ ባህር ዳር ሰባኪ አሜን በለ ጊዜ ኢየሱስን አስገባታለሁ ኢየሱስ ጌታ ስለዚህ እኔና እናንተ ጌታ ሁሉን ወዷል አሜን በሉ ልጅ ይሄ ፍቅር የገባው ሰው በቃ ያመጣል አሜን አሜን አንድ ነገር እንዳልተውላችኋል እናንተ እግዚአብሔርን እንደወደዳችሁ ሳይሆን እሱ እንደወደዳችሁ እምነታችሁ እዛ ላይ መሆን አለበት አሜን በሉ ልጅ የእናንተ ምን ይሆናል ሼክ ያደርጋል እናንተ የእሱ ግን አንሼክብል ነው አሜን በሉ ልጅ አሜን በሉ ልጅ የእኔና እናንተ ሼክ ያደርጋል የእሱ ግን አሜን በጎናችሁ ላለው ደግሞ እግዚአብሔር ወደደ ፎርኤቨር ነው በሉ ልጅ ወረምኛ ምንድነው ሲፎሬቨር ለዘላለም እግዚአብሔር ወደሃል በለው በቃ በቃ ለዘላለም አሜን በለው ይበቃ ይሄ ፍቅር ይሄንን ያመነ ሰው እንዲሁ እግዚአብሔር ወደደው የሚለው የገባው ሰው የበራለ ሰው ኢየሱስ ጌታ አሜን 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 እግዚአብሔር ስሙ የተባረከ ነው አሜን ስለዚህ ያው እንደ በድጋሚ ባለቤቴም ቅድም ነግሬያቸዋለሁ ቆንጆ ባለቤት ጌታ ይመስገን አሜን እሷ አዛ ብዙ ሲመጡ ታገኘ ፓስተር ዳዊት ነተከስተ ሲመጡ ክትፎ ምናምን ትሰራለች አሜን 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 ፓስተር ፕራይም ሚኒስተር ክትፎ ይባላል ቤታችን አኛ አብረን ቁጭ ብለን ፕራይም ሚኒስተር ነው ያለው ያን በደጋ ቁጭ አሜን ማለት ይሄ ኢየሱስ ጌታ ጌታ ስሙ የተባረከ ይሁን ስለ ባለቤቴም ስለ ፓስተር ግርማም ስለ ቢኒየም ልጄም ነው ያው ካሜራ እያነሳችሁ በደንብ ለማነሳችሁ ተጠቀቁ ወደ አሜሪካ ሚጆይናል አይታወቁ
Amén.
enjoy. Amen. Thank you.
አሜን ወልዩ እሱ እንደወደደ እንጂ ነው ፍቅራ እሱ እንደወደደ እንጂ እኛ እግዚአብሔር እንደወደደ ነው አይደለም አሜን ይሄ እንዲገባን አሜን መንፈስ ቅዱስ ዛሬ አስተምረናል አሜን አሜን እናላለን ትንሽ አጭር ጸሎት እንጸልይ ኢየሱስ ጌታ በጎናችሁ ያለችሁ እንዳትደርበሉት አብሮ ድርዬ ነው በሉት እዚህ እዚህ ሁን በሉት አሜን እግዚአብሔር አባት ሆይ እናመሰግናለን ቅዱስ አባት ሆይ አንተ በአምልኮ ስትባረከን እንደገና ደግሞ ጌታ ሆይ ስትነካን ስታጽናናን ስለነበርክ ተባረክ አሁን ደግሞ በቃልህ ጌታ ሆይ አሁን በነገርኳችሁ ቃል ንጹሃን ናችሁ ብለህ ቃልህ ስትናገር እንደነጩ ደቀ መዛሙርቶች ዛሬ ቃልህ ስለሚያጥበን ስለሚቀድሰን እግዚአብሔር ስለሚለውጠን ደግሞ ይህ ፍቅር ምስጢር እንዲገባን በጌታ በኢየሱስ ስም እንድትረዳን እንድታስተምረን እንጸልያለን ጌታ ሆይ አንተ ከፍ ልትል እኔ ዝቅ ልበል አንተ ብቻ እንድትታይ በዚህ በኢየሱስ ስም እንጋብዛለን ክብር ሁሉ ለአንተ ክብር ለማን ይሁን ክብር ለማን ይሁን ክብር ለኢየሱስ ይሁን አሜን እሱ ልልቅ እኛ ለናስ አሜን ነው ኢየሱስ ያድናል አሜን እግዚአብሔር እንግዲህ ፍቅር ነው ቃሉ ሲነግረን ዮሐንስ ምዕራፍ 3 ቁጥር 16 ላይ እግዚአብሔር እንዲሁ ዓለምን ወዶ ነው አንድያ ልጁን የሰጠ እንዲሁ በለመቦናችሁ ጋር ወስደ እንዲሁ ማለመ ማለት ነው የምትከፍለው ነገር አለ የምትላላጡት ነገር አለ እንዴ ነው ወይ የምትጾሙት ነገር አለ ነው ነው ወይስ አስራት የምትሰጡት ነገር አለ እንዲሁ ነው ወደዳችሁ አሜን ማለት ነው አያችሁ እግዚአብሔር እንዲሁ ወደደና አንድያ ልጁን ሰጠ በሱ ያመነ ሁሉ ምን ይሆን የዘላለም እስቲ በጎናችሁ የዘላለም ህይወት አለኝ ማለት እስቲ በቃ ስታምን ኢየሱስ ምን አለ በቃ የዘላለም ህይወት አለ አሜን ማለት ነው እስቲ አሜን የዘላለም ህይወት አለ ዘላለም ማለት በቃ ለዘላለም እንኖራለን ያላመኑ ናቸው በኢየሱስ በቃ የዘላለም ህይወት ይላል እኛ ግን የዘላለም ህይወት አለ አሜን አሜን ስለዚህ ይሄ ፍቅር እንዲገባን ያስፈልጋል ኤን ፍቅር የተረዱ ሰዎች አሳያቸዋል በጣም በቃ ምንም ነገር ምን በቃ ያላዛቸው በዘመናቸው እነ ዮሐንስ እነ ጳውሎስ ይህ ፍቅር የገባቸው ረጅም እድሜ የጠገቡ በፍቅር ያለው ሰው ሁሌ ረጅም እድሜ ይጠግባል በቃ መጨነቅ የለበት በፍቅር ያለ ሰው እድሜም በቃ ዮሐንስ እዛ ያላችሁ ጴጥሮስም ጌታ ምን አገባ ዮሐንስ የፍቅር ሰው ነው ፍቅር የገባው መገለጥ የገባው ሰው ነው ስለ እግዚአብሔር ፍቅር የተረዳ ሰው ነው ጳውሎስ ምንም ነገር እንዳልተረዳ በቃ ከዚህ ምንም ነገር እንደማይለይ ተረድቻለሁ ክርስትና የመረዳት ነገር ነው አሜን በሉ እንጂ አሜን በሉ እንጂ ክርስትና ሆይ ሆይ አይደለ አሜን በሉ መረዳት በቃ ትረዳላችሁ ውስጣችሁ ይረዳል ትቆማላችሁ በቃ ምንም ይለያችሁ ነገር እንደሌለ ትረዳላችሁ ይፍቅር አሜን በሉ እንጂ ስለዚህ ምንድነው እግዚአብሔር ፍቅር ነው እግዚአብሔር እኛን መውደዱን የምናውቀው ምንድነው? ዛሬ አሳያቸዋለሁ አንድያ ልጁን እንደሰጠን። ግን አንድ ቃል አሳያቸው። ዘፍጥረት ላይ እናነባ ቁጥር 20 ምዕራፍ 22 ላይ ስለ አብርሃም ታሪኩላችን እናባለ። አብርሃም ትዝ ያላችሁ ስንቴ አመቶ ትላንትንሽ አሳባችሁ ለሳራ ቢነግራት ሳራ በማመሳ ነው የምትለው። አብርሃምን ልጅን ስትባል ምን መስራቸዋል? ተሰድቤ ተዋርጄ ያገኘው ትልቅ ትላለች። ግን እሱ ግን ኢየሱስ ጌታ ነው የእምነት ሰው ነው እግዚአብሔር ስለሚያምን። ዘፍጥረት ላይ ምዕራፍ 22 ላይ ቁጥር 1 ላይ ከቁጥር 1 እስከ 4 ድረስ ታነብልኛል። ከነዚህ ነገሮች በኋላ እግዚአብሔር አብርሃምን ፈተነው እንዲህ ማለት የምትወደውን አብርሃም ሆይ አብርሃም እነሆ አለ የምትወደውን አንድ ልጅን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ እኔ በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው። ቁጥር አስር ላይ ተመልከቱ እግዚአብሔር ምን አለው አብርሃምን አንደኛ የምትወደውን ልጅን ስጠኛ። አብርሃም የተገዳደረ አይመስለኝም። አሁን ቁጥር ወሰደ ያለች በቃ እግዚአብሔር ረን ያለው ረን ያለው አሜን በሉ እስኪ ሰማለው ረን ያለው ቁጥር አስር ላይ ምን አለ ሊያብስ አብርሃም እጁን ዘረጋ ልጁንም ያርድ ዘንድ ቢላው አነሳ የእግዚአብሔር መልአክ ከሰማይ ጠራና አብርሃም አብርሃም አለው እርሱም እነሆኝ አለ እርሱም በብላቴናው ላይ እጅን አትዘርጋ አንዳችም አታደርግበት አንድ ልጅህን ለእኔ አልተለከልክምና እግዚአብሔር ነው የምትፈራ እንደሆን አሁን አውቄያለሁ አለ። ከዛ በኋላ እግዚአብሔር ራሱ መስዋዕት አዘጋጅ ለምን አያደርግም ነበር እግዚአብሔር ከለከለው አይደል እኔ ጋር ናችሁ ዛሬ አሜን ነው አብርሃም ልጁን ወስዶ ለአንድ ሲል እግዚአብሔር ከለከለው ይስሐቅን እንዳ ለምን መስላችኋል ይስሐቅ ውስጥ ኃጢአት አለ በደም ይተላለፍ ስለሆነ ፎልት አለ መስዋዕት ሊቀርብ ብቁ አይደለም ኳሊፋይ አይደለም
እግዚአብሔር ከለከለ እግዚአብሔር መልአክ ብሎ እንደና ታጥሎና ያኛው ማን ነው ራሱ ክርስቶስ ኢየሱስ ነው ከለከለ ፍጹም ይሳብ ኳሊፋይ አይደለም መስዋዕት ቢሆን ቀደም ሳነብላችሁ እዚህ ላይ አባዲስ ኪዳን ደግሞ እግዚአብሔር ልጁ ሲያርክ ከለከለ አልከለከለ ማለት ከልከለ አልከለከለ ማለት አሜን በሉኝ ዳርስ አያችሁ አብርሃም እግዚአብሔር ሞዴሉን በመንደር ዛሬ ጥያቄ ጠያቸዋለሁ ዛሬ አትንቀለል ያርከው ማስተብላችሁ እግዚአብሔር አብርሃም ሞዴሉን በመንደር ነው እናቀው አብርሃም እግዚአብሔር ሞዴሉን በመንደር ነው ያቀው ዘመረ ወዳለው አይ ላቭ ዩ እና ብሎ ብላለ በዘመረ ብሎ እስክድም እንደዘመራችሁ ነው ያለው ወይ ደግሞ አፌል ተሰምቶኛል እግዚአብሔር ወዳለው ብሎ በመንደር ነው አብርሃም እግዚአብሔር ሞዴሉን እናቀው ፈልሰለኝ ምን አደረገ የሚወደውን አረ ጮክበሉኛ አብርሃም እግዚአብሔርን ሞዴሉን የምናቀው እግዚአብሔር ወዳለው ዛሬ ደግሞ ዘምርልሃለሁ ምናምን ነገር ግን ያ የሚወደውን አንድ ያልጁ ለእግዚአብሔር አልተከለ እግዚአብሔር ሞዴሉን እናቀው በእንደዚህ ነው እግዚአብሔርስ ለማለት እኔና እናንተ ሞዴሉን እናቀው በመንደር አው ደስተከ ለማጣ በማታ ኮሎኛ አተሰማኝ ሶስት ሰው ደስማለ አሜን በቃ አተሰማኝ ማለት ነው በቃ እግዚአብሔር እኔና እናንተን ሞዴሉን የምናቀው ወይ ስለዘመርን አይደለም ወይ ስለተሰማን አይደለም አንድ ያልጁ ምን አደረገ የሚወደውን አንድ ያልጁ ምን አደረገ ሰጠን ይላል አሜን በሉ ይስቲ አሜን በሉ ይስቲ ይሄ በዘመናችሁ መሰረታችሁ ይሁን እንደ እግዚአብሔር ሰው ነግራችኋል እግዚአብሔር እኔን ሞዴሉ የማቀው አንድ ያልጁ ሰጠኝ በቃ ስለዚህ አሁን እግዚአብሔር ይወደኛል በጎናችሁ ላለው እግዚአብሔር ይወደኛል በሉ ይስቲ አሁን ይሄን ነው ሜዲቴት ማድረግ ያለባችሁ በቃ ለምን መሰላችሁ የኔና የናንተ ሞዴል ትክክለ ማለት አንወደው ማለት አይደለም እግዚአብሔር ግን በጣም በጣም እዛ ላይ በፍጹም ሊገናኝ አይችልም እኔ እግዚአብሔር እኔን ይወደደኝ እኔ ከመወደው ጋር ይገናኛል ሰማይና ምድር እሱ ግን ምን አለ የሚወደኝ አንድ ያልጁ ሰጠኝ አሜን በሉልኝ እስቲ ሁሉ ጊዜ ማለገው ምንድነው ማስበው አሃ እግዚአብሔር ወደኛል አንድ ልጁን ሰጠኝ አሜን በሉልኝ ዛሬ እስቲ አረ በጭብጨባ አሜን በሉልኝ እስቲ መሰረታችሁ ይሁን እንደ እግዚአብሔር ሰው ነግራችሁ ሁሉ ጊዜ ሜዲቴት ማለጋት 20 ደቂቃ 30 አሜን ወደዳለሁ አምቢላ ሃይሊ ፌቨር ወዳጆቹ ይያል አይደል የሚጽፈው የእግዚአብሔር ወዳጆች እግዚአብሔር እኔን ወደደኝ ስለተሰማኝ አይደል ስለጸለይኩ አይደል ስለተንቀጠቀጥኩ አይደል ነገር ግን ይሄ ፍቅር ከገባ ኢየሱስ ጌታ ነው አሜን በሉልኝ እስቲ አያችሁ የእግዚአብሔር ፍቅር እግዚአብሔር እኔን የሚወደኝ አንድ ያልጁ ሰጠኝ በቃ እግዚአብሔር እኔን ሞዴሉን የማቀው ልጁ ሰጠኝ በቃ የሚወደው ልጁ ሳያረሰደ ምክንያቱም ጌታ ኢየሱስ ክርስቶስ ምንም ፎልት አደረገኝ ነበር አብርሃም ግን ይስሐቅን ማቅረብ የቻለው ለአንድ ሲል ተለከለ ክርስቶስ ሊታረድ ሲል እግዚአብሔር አልከለከለ አሜን በሉ በቃ እግዚአብሔር ሞዴሉን ዓለምን እንጂ ሞዴሉን ማቀው አንድ ያልጁ ሰጠን በቃ አሁን እኔ አሜን ቢላ በለ እግዚአብሔር ወደኛ አሜን በሉ እስቲ አሜን ነው ቆሙ ሰደለኝ ገናው ትንሽ ጀንደል ሞተሩን ርን ላገላችሁ ብዬ ነው እንደገና ሄደልኝ እስቲ የተረዳ ሰው ነው ሰዳችሁ እንት ላይ ሮሜ ምዕራፍ 8 ላይ ወደ 34 ላይ እስቲ በጎናችሁ 18 17 ችግር በሉልኝ እስቲ 17 በሉልኝ እስቲ ይሄን የተረዳ ሰው 17 ችግር ምንም ነገር ሊያቆመው አይቻለም ይሄን ፍቅር የተረዳ ሰው ማለት ነው እኔ ነው ዛሬ ኩርፊያ ምናምን እንደ ከቤተ ክርስቲያን የሚያባረር ነበር ፓስተሩማ ኩፊቱን ጠቆር ካለ ጉድፈላ ወይ ደግሞ ካልደወለ ፓስተሩ ጉድፈላ ወይ ደግሞ ለቀብር ካልመጣ ረምና ፍቶኝ ነቀጭት ቁጥር 17 ችግር ፓስተር እያንዳንዱ ትቀጥልኛል ቁጥር 34 ቅድም ስናነባት እግዚአብሔር ነው የሚቆንስ ማን ነው አሀ የሞተው ይልቁንም ከሞታ የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው አሀ
ከክርስቶስ ፍቅር ማን ይለየናል? አንድ አሁን ተወከል አንድ ተላላችሁ ከነዚህ ቁጥር አንደኛው መከራ አመከራ አንድ በሉ እስቲ አንድ በሉ ጻፉ ከጥሎ ወይስ ጭንቀት ሁለት ጭንቀት ከጥለልኝ ወይስ ስደት ስደት ሶስት ወይስ ራብ ራብ ስንት ደረሰ አራት ቀጥል ወይስ ራቁትነት ራቁትነት አሜን በሉ ስንት ደረሰ አምስት ወይስ ፍርሃት ስንት ደረሰ ፈራ ጻፈ ብሏል እስቲ ከጥለልኝ ወይስ ሴፍ ነውኒ ስንት ደረሰ ስላንተ ግን ሁሉ እንገደላለን ተብሎ ተጻፈ። የሚታረዱ በጎች ተቆጠሩ ተብሎ ተጻፈው። በዚህ ሁሉ ግን በወደደን በርሱ በክርስቶስ ከሱ በኋላ መጣጣለን። አሜን አሜን። ቀጥል ቀጥል እስቲ ቀጥል ነው ሞት ቢሆን ቀደስ እንደሆነ ተመከተን ህይወትም ቢሆን መላእክትም ቢሆን ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። አይ ፍቅር የተረዳሰ 17 ችግር መናካ ይመጡ ያሉ ነገሮች በሙሉ ኢየሱስ ጌታ ነው። አሜን በልልኝ እስቲ። ምንም አይለየኝ ማለት ተረድቻለሁ። መረዳት ነው ያያችሁ። እግዚአብሔር ምን ያህል እንደወደዳችሁ ተረዳ። እግዚአብሔር ይወዳችኋል። አሜን አሜን አሜን። እዚህ ፍቅር ደግሞ የሚለያችሁ ምንም ሰው የለም። አሜን። ምንም ነገር አይለያችሁ። ቁጥር 31 ላይ ዘማን ደብደብስ ስትሮቤ 831 ላይ እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? አሜን አሜን። ለገዛ ልጁ ያደረለት እግዚአብሔር ስለሁላችን አሳልፎ የሰጠው ያው ከርሱ ጋር ደግሞ ሁሉ ነገር እንዲያው እንዴት አይሰጠንም? አሜን በልልኝ እስቲ። ወይ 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 እንግዲህ እግዚአብሔር ከኛ ጋር ካለ ማንንም በጎናችሁ እስቲ ማንንም በሉት እስቲ ማንንም ነገር የሚቋቋመው ማንም የለም። እግዚአብሔር ከእናንተ ጋር ቢሆን ያደረገው የኛ ስራ ሳይሆን ልጁ ያቀረበው ስራ ያ ፍቅር ነው ግድ ያለው ኢየሱስ። ስለዚህ እግዚአብሔር ከኔ ጋር ነው ካለ ሳይሆን ከኔ ጋር ነው። ኢማኑኤል እዚህ አይመረን እስቲ እግዚአብሔር ከኔ ጋር ስለሆነ የሚቃወመን ምንም ነገር የለም። በጎናችሁ ላለው የሚቃወም ማንም የለም ብሎ ሲሲ ምንም ማለት በሽታ ይሁን ድህነት ይሁን ፍርሃት ይሁን ጭንቀት ይሁን ማጣት ይሁን ማንኛውም ነገር የሚቃወማችሁ የለም። ተዳሮት ቢሆን ምንም ነገር የሚያቆማችሁ ነገር የለም። አሜን በሉልኝ እስቲ። እግዚአብሔር ከማን ጋር ነው? ከኔ ጋር ነው። የእግዚአብሔር አማኔ ከኔ ጋር ነው። አሜን በሉልኝ። ያ ብቻ ሳይሆን በኔ ውስጥ ነው ያለው ኢየሱስ ጌታ። አሜን በሉልኝ እስቲ። በርሱ ወደረ በክርስቶስ ምን አለ? ካሸናፊ ካሸናፊ ያሸንፍ ካለ ምን ትላለ? ተመጣለ። አሜን በሉልኝ እስቲ። መብለጥ ነው ብለው በጎሉ ላለው እስቲ ከፍታ ነው ያንተ በለው እስቲ። አሜን በሉልኝ እስቲ። በማን በርሱ በወደደ መስማ ምን አይነት ፍቅር ነው ማለት ነው? ይሄ ፍቅር የገባስ ፍቅር ነው። አንደኛው ልጅ ፍራፋራ ትድል ይዛው አራት ላይ ቁጥር ከስካስር ነው ያለው ግን ወርድ በለኝ። አንደኛው ራፋ ዮሐንስ ፍራፋራ አራት ላይ ደስ ከተ መንደርደረ ነው ያስኩት። አሜን ድምጽ ወጣ። አንዴ ወራፋራት በነበ አሜን ወደኛ ከቁጥር 11 ላይ ጀምሮ 12 ላይ አሜን። ወራጆች ሆይ እግዚአብሔር እንዲያድርጉ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባል። አሜን በሉስ። ይሄ መወደዱን የገባ ሰው ሌላ ወደደ አጥተው። አሜን በሉልኝ እስቲ። እሺ ቀጥልልኝ። እግዚአብሔር ማንንም ከቶ አላየው። እርስ በርሳችን ብንዋደድ እግዚአብሔር ከኛ ጋር ይኖራል። በቃ ፍቅሩን በእኛ ፍጹም ሆነ። አሜን አሜን አሜን። ሰዎች እኔና እናንተ ጌታ ምን አለ በምን በምን ያውቃቸው አለ ደቀ መዝሙር መሆናችሁ መዝሙር ስላወጣችሁ ነው ያለው ወይ ስለሰበካችሁ ነው ያለው አይደል? ደቀ መዝሙር በዚህ ፍቅር ነው ማለት እኔና በጎናችሁ ላለው መታወቂያ ፍቅር ነው ብለት እስቲ መታወቂያ የቀበሌ አላልኩም እኔ ወይ ባዛ ቀጥል ነው ወደ ምን እዛው ቀጥልልኝ።
በዚህ እግዚአብሔር ፍቅር በእኛ ዘንድ ተገለጠ። ቀጥል። በእሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደ ስለ ኃጢአታችንም ማስተስረያ ይሁን። ልጁ እንደላከ እንጂ እኛ እግዚአብሔር እንደወደደ ነው አይደለም። ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ላይ ፍጹም ሆኗል። ከመንፈሱ ስለሰጠን በእርሱ እንድንኖር እርሱ በእኛ እንዲኖር በዚህ እናውቃለን፣ እኛም አይተናል። አባትም ልጁም የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እሱም በእግዚአብሔር ይኖራል። እኛም እግዚአብሔር ለእኛ ያለው ፍቅር አውቀናል፣ አምነንማል። እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። በፍርድ ቀን ድፍረት ይሆንልህ ዘንድ ፍቅር ከእኛ ጋር ተፈጽሟል። እሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነን። ቤት ነው ያለው፣ ቤት ነው ያለው፣ በሰማይ ነው ያለው። እሱ እንዳለ እኛ ደግሞ ቤት ነው ያለው፣ እኛ ደግሞ እንዲሁ በዚህ ዓለም ቤት ነው ያለው፣ በዚህ ዓለም። እሺ፣ እሱ እንዳለ እኛ ደግሞ በዚህ ዓለም እንደዛው ነን። አሜን በሉልኝ። እሺ፣ ገና በሰማይ የሚሆን ነገር የለም። አሁን ደስታቸዋለሁ ስላሳያቸዋል። ቀጥል። ፍጹም ፍቅር ፍርሃትን አውጥቶ ይጥላል። በፍቅር እንጂ በፍቅር ፍርሃት የለም። በቃ የትኛው ፍቅር ይመስላቸዋል? ይሄ የኛ ፍቅር አለ፣ የእግዚአብሔር ፍቅር ሲገባ ያ ፍቅር ነው። ፍጹም ፍቅር፣ ፍጹም ፍቅር ያገኘ ነው እግዚአብሔር ነው። ያ ፍቅር ነው ፍርሃትን አውጥቶ የሚጥለው። ያ ፍቅር ሲገባ ፍርሃት በማላቸው አይኖርም። የእግዚአብሔር ፍቅር ነው የሚያሸንፈን። አሜን በለልኝ እስኪ። ፍጹም ፍቅር ምን ያደርጋል አለ? ፍርሃትን በፍቅር ምናለ እጣት አለዋል። ምክንያቱም እንዴና እናንተ ይህ ፍቅር ካልገባ በፍጹም ፍርሃት አያችሁ። ይሄ ፍቅር ሲገባል ፍርሃት የለ። ፍርሃት ያለው ፍቅር ሳይኖር ነው። ለዚህ ነው እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልተሰጠንም። አሜን በለን እንጂ ምን ያለው የኃይል የፍቅር ራስን የመግዛት አለ እግዚአብሔር የሰጠን ይሄ ነው። ይሄ ፍቅር ሲገባል ፍርሃት የለም። በጎናችሁ ይህ ፍቅር ሲገባ ፍርሃት የለበት ደስ መፍራት የለም። አሜን አሜን አሜን። በጣም እንቅድም ቁጥር 14 ላይ ደግማ ብለኝ እሱ እንዳለ ኢየሱስ ታሞ ያውቃል አደለ? እሱ እንዳለ ነገር እሱ እንዳለ ቁጥር 14 ላይ እኛም አይተናል አባት ልጁን። ቁጥር 14 ላይ 4:8-14 ላይ እንዲያውም 4 ቁጥር 14 17 ላይ 4:17 ላይ 17 በፍርድ ቀን ድፍረት ይሆንልህ ፍቅር በዚህ ከእኛ ጋር ተፈጽሟል። እርሱ እንዳለ እኛ ደግሞ በዚህ ዓለም ነን። እሱ እንዳለ እኛ ደግሞ በዚህ ዓለም እንዲሁ ነን። ምን ማለት ነው? ኢየሱስ ክርስቶስ ታሟል። በምድር ላይ ሳለ ታሟል። አሜን በሉ ይባቃል። አሁን እሱ እንዳለ እኛም አሁን እንቢ ማለት አለብን። እሱ አልታመመም። ኢየሱስ አጥቷል። አረ ተባብሮ ይስቴ አራመተ እስቲ በዘምራኖች ጋር ይስቴ ኢየሱስ አጥቷል በምድር ላይ እኛም ታዲያ እንዴት ነው በዚህ ምድር ላይ እንደዛው ነን? አሜን በሉ ይስቴ። አሜን በሉ ይስቴ። እሱ እንዳለ እኛም እንዲሁ ነን። አሁን እናንተ ይሄ ነው መግባት ያለበት። እሱ እንዳለ እንጂ በዚህ ዓለም ላይ እኔም እንደዛው ኢየሱስ አልታመም አልታመም፣ ኢየሱስ አላጣም አላጣም፣ ኢየሱስ አልፈራም አልፈራም። አሜን በሉ ለሚስቴ። ኢየሱስ አልደከመም አልደከመም። አሜን አሜን አሜን። አሜን በሉ ለሚስቴ። ምክንያቱም አሁን ኢየሱስ ነው። እሱ እንዳለ እኛ በዚህ ዓለም ላይ ስካለ ደዛ ለናል። እሱ እንዳለ። ስለዚህ ወገኖች የእግዚአብሔር ፍቅር የገባው ሰው እንትላ ኤፌሶን ምዕራፍ ተወደደኛል እንሽ ቃል ስታችሁና እንደዚህ ወደ አብጋባላችኋል። በጣም የእግዚአብሔር ፍቅር እናንተ እንደወደዳችሁ ታደለም እግዚአብሔር እንደወደዳችሁ እግዚአብሔር እንደወደዳችሁ እግዚአብሔር ይወደኛል። ይሄንን 30-40 ደቂቃ ሜዲቴት ማለት እግዚአብሔር ይወደኛል። ይሄ ሲገባችሁ ምንም አይነት ነገር መገፋት ይሁን ምንም አይነት በቃ ምንም ነገር ቢለያችሁ ይሁን በዚህ ፍቅር እንትን ላይ ኤፌሶን ላይ ኤፌሶን ምዕራፍ 3 ላይ የመጨረሻ እሱን ታነብልኝና እገባለሁ ማለት ነው። ስብከቴን ከቁጥር 14 ጀምርልኝ።
ስለዚህ ምክንያት በሰማይና በምድር ባለ በእግዚአብሔር ፍቅር መልካ አባትነት ሁሉ ከሚሰየምበት ከአፊት እንበረከታለሁ እሺ በመንፈሱ በውስጥ ሰውነታችሁ በኃይል በኃይል እንድትጠነክሩ ክርስቶስን በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ አሜን የእናንተ ስርና መሰረት የእናንተ ምን አለ ስርና መሰረት በምን እንዲጸና በፍቅር ይጸና በማን ፍቅር ጓዝ ላቆምን ፓስተር አብረን እንሰፋለን በማን ነው ስርና መሰረት መጽናት ያለበት በእኛ ፍቅር ነው ስርና መሰረት መሆን ያለበት የማን ፍቅር የፍቅር ስታቆ በዚህ ነው ስር በመስረት ያለበት እግዚአብሔር ፍቅር ደግሞ ሲፋስታ የእናንተ ስርና መሰረት የማን ነው የኛ ስርና መሰረት በምን እንዲጸና በፍቅር እንዲጸና ምን የትኛው አካል የኛ የእናንተ ፍቅር ነው ምን ፍቅር አለኛ የእግዚአብሔር ፍቅር ነው እንጂ አያችሁ ይሄ ፍቅር ስርና መሰረት በፍቅር እንዲጸና በእግዚአብሔር ፍቅር ነው ይሄን ፍቅር በማወቅ ይሄን ፍቅር በመረዳት ስር መስደድ ያለበት ሜዲቴት በማድረግ እግዚአብሔር ወደኛ እውነቴን ነው የምነግራችሁ የሚያቆማችሁ ሰው የለም ይህ ፍቅር በቃ ይህ በቃ ስርና መሰረት ቀጥልልኝ በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ስምንና ምንና አለ እንደገና ስፋቱና አሜን በሉ ወንድሞቼ ባካችሁ የማን ነው የእናንተ እንኳን የእግዚአብሔርን ነው እንድታውቁ የሚያስፈልገው የእግዚአብሔር ምን ያህል እንደወደዳችሁ ስር መመስረት ያለባችሁ በእግዚአብሔር ፍቅር ነው በቃ ይወደኛል ሜዲቴት ማለት መመገብ ያለባችሁ ይህን ፍቅር ነው እግዚአብሔር ይወደኛል ሁልጊዜ ጋር ላፍስሚ ይወደኛል እግዚአብሔር ከዛ በኋላ በቃ ተመስርታችኋል በዛ ላይ ይህ ቀጥል ከዛ ምን አለ ስፋቱና ርዝመቱ ከፍታውም ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፉን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ በስማ እስከ እግዚአብሔር ፍጹም ሙላት እርሳችሁ ትሞሉ ዘንድ ከዛ ቁጥርት ላይ ሀያ ላይ ያ ሲገባል ነው በእናንተ እንደሚሰራው ኃይል መጠን እንግዲህ በእኛ እንደሚሰራው ኃይል ከምንለምነው ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ የሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ለዘላለም እስከ ዘላለም ክብር ይሁን አሜን አሜን ፓስተር ጌታ ይባርክ አሜን ወገኖቼ መመስረት ያለብን ስር ሰደን መስረት ያለብን ይህ ፍቅር እግዚአብሔር እንደሚወዳቸው እግዚአብሔር ይወደኛል በቃ ታላፍሰኝ ስለሚወደኝ ይፈውሰኛል አሜን በሉልኝ ስለሚወደኝ ይጠብቀኛል አሜን በሉልኝ ከዚህ ፍቅር ደግሞ የሚለየኝ ምንም የለም አሜን በሉልኝ ቅድም 17 ችግር ነገርኳቸው አይደለ ጳውሎስ የተረዳ ሰው ጳውሎስ እስር ቤት መግባት መገረፍ ለየው አሜን በሉልኝ እስቲ ለየው እንደ አኮረፈ አልኳችሁ በዛሬ ሰው ፊቱ ካጠቆረ ማኮረፍ ነው ቸርች በቃ ፓስተሩ ሰላም አላጠኝ አልገባንም አይ ፍቅር አያችሁ ይሄ ፍቅር ላይ ነው መመስረት ያለብን እኛ የምንወደው ላይ አይደለም እህቶች እስቲ አሜን በሉ አዳንት ደግሞ ስሜታ መህቶች ስሜታ ነው ስለሆነ ነው ትንሽ እነሱን ጠቀርላላቸው መሰለኝ አይደለም የኔና የእናንተ ፍቅር ሼክብል ነው የእሱ ግን አንሼክብል ፍቅር ነው አሜን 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 በሉ እግዚአብሔር እንዲ ነው የሚወደበት ውድድ አሜን በሌታችን ግድም ስለ ፍቅር ስታስጀምር ነው አሜን በሌ ይሄ ፍቅር ነው በቃ የገባው ሰው ይሄ ፍቅር የገባው ሰው ኢየሱስ ጌታ ነው ኩርፊያ ወደኋላ ያስቀረውም አሜን በሉ ሰው ሰላም ባያየው ሰላም ይላል አሜን በልልኝ እስቲ ሰው ባይደውልለት ይደውላል አሜን በልልኝ እስቲ ሰው በቃ ምንም ባያደርግ እሱ ያደርጋል በቃ ይሰጣል የእግዚአብሔር ፍቅር ገብቶታል የእግዚአብሔር ፍቅር ነው ያደረገ ከመታወቅ የሚያልፈውን የክርስቶስ ፍቅር ታውቁ ዘንድ ከዛ ቁጥር 20 ላይ በእናንተ እንደሚሰራው ኃይል መጠን እንደ ክብሩ ባለጠግነት አያችሁ ያ ሲገባን ነው እኔና እናንተ ያኙ ነው ያ የገባው ሰው በቃ ሁልጊዜ ሃርቨስት ነው መልስ ነው ቶሎ በቃ ፍቅር የገባው ሰው የእግዚአብሔር ፍቅር የገባው ሰው አሜን በሉልኝ እስቲ በቃ የገባው ሰው አለቀ ነገሮች ሁሉ ሲከናወኑ ታያላችሁ እግዚአብሔር ፍቅር ነው አገብቶታል እግዚአብሔር ይህንን ዓለም እንዲሁ ነው የወደደው ምንም ነገር እንዲሁ ነው የወደደው እግዚአብሔር የወደደ እሱ እንደወደደ እንጂ እኛ እንደወደድ ነው አይደለም ስለዚህ ይሄ ፍቅር እኔና እናንተ እንዲገባል የሚያስፈልገው እኔ ወድሃለሁ ዛሬ ዘምራለሁ አሁን መዘመር አለብን ነገር ግን አይደለም ባልዘምርም እግዚአብሔር ይወደኛል አሜን በሉልኝ እስቲ ይወደኛል እግዚአብሔር ጋር ላፍስም እግዚአብሔር ወደ ይህ ፍቅር ነው ግድ የሚለን ወንጌል እንሰብ ጳውሎስ እንዳይቆም ታስሮ እኔ ብታሰር ወንጌል አይታሰርም
ታስሮ የተገበት በቃ ያን ሁሉ መከራ ያገኘው እየተገበቱ እዚህ ፍቅር ማን ይለየኛል ከፍታ ዝቅታ ይመጣ ምንም ነገሮች ምንም አይነቀንቀኝ ማለት ተረድቻለሁ ለእግዚአብሔር ፍቅር ስለዚህ ወንድሞቼ እግዚአብሔር ወዳቸው በጎናቸው ያለው እግዚአብሔር ወዳቸው ልትስቴ በቃ እግዚአብሔር ውድድ ያደርጋል እግዚአብሔር ዓለምን ይወዳል አሜን ጌታ ይባረክ ግን ነገር ግን እኔን ይወደኛል በቃ አንተ ከመጀመሪያ እኔን ይወደኛል በልስቴ ዓለምንማ ምንም ግልጽ ነው እኔ ከኔ ጋር እኔን መጀመሪያ እኔን ይወደኛል አሜን በለን እዛ ጋር በጣም እየሳቀ ያሉ የሚታይ ነው ዓለምን እግዚአብሔር ይመስገን እኔን ይወደኛል ፓስተር ተስፋ እግዚአብሔር ውድ መጣ መጣ ናቸው መጣ መጣ ናቸው መዘመራኖች ምን ታመጣላችሁ እግዚአብሔር ወደኛል ወገኖች ይህ ፍቅር በቃ የገባው ሰው በምድር ነው በቃ እግዚአብሔር እንደሚወዱ የተረዳ ሰው ጳውሎስ ምንም አይነት መገፋት ምንም አይነት መገረፍ ምንም ነገር በእስር ቤት ሆኖ አብሶ ሐዋርያ ምዕራፍ 16 ቁጥር 25 ላይ እስር ቤት ሆኖ ጳውሎስ እና ሲላስ እንዲዘምር ያደረገው አሜን በሉልኝ እስቲ መዘመራኖች እናንተ ጋር መጣ እንዲዘምር ያደረገው አሜን በይ ይህ ፍቅር የገባው ሰው በቃ መዘመር የማያቆምም አሜን በሉልኝ እስቲ መዘመር አያቆምም እልል ማለት አያቆምም ኢየሱስ ጌታ ነው አሜን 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 አጨብጭም አጨብጭም እጅ ዘርጋ አይጠበቅም ተነስቶ ማሸብሸብ ያቀጠብሻል እግዚአብሔር ፍቅር ገብቶታል እግዚአብሔር በቃ ይወደኛል እንደዚሁ ይወደደኝ እግዚአብሔር ጋር ላስቤ አስራሶስት ቁጥር አንድ ላይ በሰዎችና በመላእክት ልሳን ቢናገር ፍቅር ግን ከሌለኝ እንደምጮናስ ወይንም እንደምንሸዋሸው ጸናጸል ሆኛል አቆመነ በሰዎችና በመላእክት ልሳን ቢናገር ፍቅር ግን ከሌለኝ ምን ማለት ነው ይሄ ፍቅር ካልገባችሁ እግዚአብሔር ፍቅር ካልገባችሁ በልሳን ብንጸልይ አንዳንድ ሰው በልሳን ይጸልይ እግዚአብሔር ያውደኝ ይላል ይሄ ፍቅር ካልገባኝ ትከተልኛል ምንም ማለት ይሄው እስቲ የሰማኝ አሜን በልልኝ እስቲ አሜን ሰምታችሁኛል መዘምራኖች ይሄ ፍቅር ካልገባኝ እኔ ልሳ ሻዶር ራባባዲ ካንቶ ራላዲ ማሳቤ ራብል ምን እያልኩ ነው ትብየ ነበር ምን አለ ትክክለ ወደኛ ልክዳበት ምን ወደኝ ሩይን ነው ግን ደመት ደግሞ ለከሌ እያደረገ ሳሷትያም ሲያምርባት ምና እኔ ጸልየ ደግሞ አልሰጠኝ እሱ ለነሰ ሼር አባባ ጌታ ባቃቶ ስበር ማለት ነ ስበር ማ ድጋምን ቁጥራት በሰዎችና በመላእክት ልሳን በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደምጮናስ ወይንም እንደምንሸዋሸው ከሰው ሁሉ ምጮን ይቻላል ግን እግዚአብሔር እንደሚወዳ እስቲ በጎናችሁ ያለው ቀና ነው እየተናገረ ነው ወይ እግዚአብሔር በሉት እዚህ እኔ ብጮ ምን በቃ ትብዬ ነው ምጮ ግን እግዚአብሔር ያለው ደኝ በቃ አንዳንዱ አክሩፉ ነው የሚተኛ እግዚአብሔር ትክ ለደኝ ትክ ይተረዳሰ ከዚህ ምፍቅር ምንም ይለየኝ የለም ዮሐንስ ምንም ያልሞተው እስር ቤት እንኳን ሆኖ ይፍቅር ገብቶት እግዚአብሔር ፍቅር ገብቶት ይሄ ፍቅር የገባው ሰው በቃ
Even